ስልክን ቁጭ ቁጭ ቀኝ እጅን ከፍ አድርጎ ከፍ ግራ እጅን ደግሞ ወገቤ ላይ አድርጎ አሁን ቀስ ይያል ወገቤን ያንቀሳቀስኩ ዙር እና ብራዘር የእንግሊዘኛ ይችላል ነው የምትለኝ እንዴ? ተጠራጠራለህ እንዴ? ባይዘው ማለት ነው ስወለድ ራሱ በእንግሊዘኛ ነው ያለቀስኩት እንጂ ማለት አልገባኝ። አንተ ይሄ ይገርምሃል እንዴ? አፌን የፈታሁት ራሱ እኮ በእንግሊዘኛ ነው። ልክ እንደተወለድኩ ትንሽ ካለቀስኩ በኋላ የሌለ የረሃብ ስሜት ተሰማኝና ቀና ብያየዋት ማሚ ማለት ነው። ማሚ አልኳት yes my baby አለች። can you give me breast milk ነው ያልኳት ቀጥታ ማለት ነው። ኧረ እባክህ በቃ ሾክድ ነው የሆነችው። oh my baby first sentence here it is drink አለች። ይገርማል በቃ አረሳውም ሲዳውን ሆኗል ላይ ምሮዬ ውስጥ እስካሁን። ወይኔ ጉዲ አንተ ፈረንጅ ደወለ። የምን ፈረንጅ? በእናትህ ትናንት የሆነ ፈረንጅ ተዋውቄ ነበር። አሁን እንዴት ላውራው ነው? ለነገሩ አንተ ታወራዋለህ እንካ ማለት ምንድነው የማወራው? በእንግሊዘኛ ጓራ አሁን ይችላል እያልክ አልነበር እንዴ? ማን ነው እንደዛ ያለው? ጉድ ፈላ ማለት አንተ አወራዋለሁ ምን ሰው ታሞ እንጂ ፈርታ ይሞት። ምን አትችልም እንዴ? ለምንድን ነው የማልችለው? እችላለሁ። ምን ልበለው? መጀመሪያ ሰላም ነው ምናምን ብለው ሄሎ ፒስ ነው እንዴማ እንዴ በእንግሊዘኛ በሉኝ ማለቴ ፒስ ኢዝ ፋይን ጉድ ቤተር በተርፍላይ ኦኬ ኖ የስ ልጆች እንዴት ናቸው? የምን ልጅ ነው የምታወራው? ቶቶ መስሎኝ ነው። ምን ልበለው? እንትን ትላንት ማታ ብዙ ጊዜ ደጋግሜ እየደወልኩልህ ነበር ግን አታነሳም። ምንድነው የተፈጠረ ችግር አለ ወይ ምናምን ብለው ትቀልዳለህ እንዴ አንተ? እንደዚህ ረጅም ነገር እኮ በእንግሊዘኛ የለውም ማጠር አድርገው። እሺ በቃ ለምን ያህል ጊዜ ነው እዚህ የምትቆየው በለው። how many times ዴዝ ካም ቱ ሚ እንዳትል ብቻ how many times ኢትዮጵያ ካም ቱ ዩ። ስማ ደግሞ ቴሌግራም ላይ ለምንድን ነው የዘጋኸው በለው። why you shut down my telegram? okay true false matching አዛም ባይ ምን አለ? እኔ ምን አውቃለሁ? ምንድነው የሚደባበቁት? ዳራ እሺ መንጃ ፈቃድ ይዘህ አንተ ምን አጥፍቼ ነው ግን? አለኝ አንተ ታዲያ ምንድን ነው? መንጃ ፈቃድ እኮ ነው መታወቂያ አላልኩም። መንጃ ፈቃድ እኮ ነው የጠየቅኩህ። መንጃ ፈቃድ እኮ ነው እሱ የድሮ መንጃ ፈቃድ ነው። የድሮ ጭራሽ በድሮ መንጃ ፈቃድ ነው የምናዳው? ያስ ጭራሽ በድሮ በመጨረሻው እርከን ያስ እስኪ ፍሬቻ እስኪ አብራ በርቷል ያው እና ነው ያው ደግረው እሳት አደጋ አለ እንዴ? አለኝ ፈርስት ኤድ አለ አለኝ ነው ገቢም ውስጥ ቀበቶም አርጋለሁ እዛ ጋር ቁጭ ብዬ ለምንድን ነው እንደ ጥፋተኛ አይተኝ ያቆምከው? አቁም ብለሽ ነፍተሻ እንደ ያቆምኩት እና ብነፋስ አንተ እንደዛ ለምንድን ነው ያየህ? ስራ አስፈትተኛል ያዝ ታጨርሻለሁ። እንደውም ገብቼ እዛው ከቢሮ ይዘህ እንመለሳለን። እና መልገቢ ነው ሸኘኝ። ሸኘኝ ትላለች እንደ ጭራሽ ና